የጳውሎስ እናት ቤት በአንጾኪያ ነበር። መንፈስ ቅዱስ ወርዶ እስኪፈጸም ቃሉ በጾም ጸሎት ነበር ናስሩን ቀን ሙሉ። ወረደ መንፈስ ቅዱስ ኃይሌነ ወረደ በአምሳለ እሳት ወረደ መንፈስ ቅዱስ ኃይሌነ ወረደ በአምሳለ እሳት አንዲት ልብና ነፍስ አንዲት አሳብ ሆነን ስንጠብቅ በተስፋ የእግዚአብሔርን ቀን የሚያጽናና መንፈስ ወረደ ከሰማይ በእሳት አምሳል ሆኖ በእያንዳንዳችን ላይ ወረደ ቅዱስ ኃይሌነ ወረደ በአምሳለ እሳት ወረደ መንፈስ ቅዱስ ኃይሌነ ወረደ በአምሳለ እሳት የበዓለ አምሳው ቀኑ ጊዜው ሲደርስ ወረደ በእኛ ላይ የሚያጽናናው መንፈስ እንደ አውሎ ነፋስ ድንገት እንደሚነት አበቃን እግዚአብሔር በእሳት ለመጠመቅ ወረደ ቅዱስ ኃይሌነ ወረደ በአምሳለ እሳት ወረደ መንፈስ ቅዱስ ኃይሌነ ወረደ በአምሳለ እሳት በጽርሐ ጽዮን ላይ መንፈስ ቤቱን ሞላው በእኛ ያሰበውን ምስጢሩን አበራው ቋንቋዎችን ሁሉ ገልጦ አሰለጠነን በሚሰማ ልሳን ማዳኑን አበሰር ወረደ መንፈስ ቅዱስ ኃይሌነ ወረደ በአምሳለ እሳት ወረደ መንፈስ ቅዱስ ኃይሌነ ወረደ በአምሳለ እሳት ኃይልን እስክትለብሱ ቆዩ ያለን መጥቷል። በኃይልና ስልጣን በላያችን ወርዷል። የገሊላ ሰዎች ብንሆንም ደካሞች ገልጦልን ሰበክነው በዓለም ቋንቋዎች